የእግዚአብሔር ስም የተባረከ ይሁን። ስሙ ከፍ ከፍ ይበል። የመጣሁት ከለምለም ጣቢያ ከቀበሌ አንድ ነው። ስሜ ፋኔ ጅማ። በ2011 አራት ዓመት ሙሉ ታምሜ ያስለኛል፣ ሽንቴ መቆጣጠር አልችልም፣ አፌ ይገማል፣ ጆሮዬ ይመግላል። በቸርቼ አልታቀፍም ነበረ፣ ከሰው ጋራ አልጠጋም ነበረ። ቆሜ ስናገር ለሰው ስናገር እገማለሁኝ፣ ሽንቴ ልብሴ ይገማል፣ አፌ ይገማል። በ2011 እዚህ መጣሁኝ። መጀመሪያ በቻላን ሲጠልኝ እጄን አንስቼ እኔ ሰው ከሆንኩኝ እንደ ሰው ቆሜ መድረክህ ላይ ወጥቼ እመሰክራለሁኝ አባልም እሆናለሁኝ ብዬ እጄን ዘርግቼ ተሳልኩኝ። በ2012 የዛሬ ዓመት እዚህ መጥቼ ተጸለየልኝ። ይሄው በሰው ፊት ቆሜ ለምስክርነት በቃሁኝ። ጌታ ስሙ ይባረክ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። እስቲ እንደገና ለጌታ ከፍ ያለ ልልታና ጭብጨባ። እሺ፣ እንደገና ሁለተኛ የልጄ ልጅ መጀመሪያ እዚህ ቻላን ሲከፈት እየከፈትኩኝ አይ ነበረ። ሳይ ፈውሱንም ሁሉንም ነገር አያለሁኝ። የልጄ ልጅ አንድ ነው ያላት፣ አብዶባት እባክሽን የተቀቡት ጋ ሂጂልኝ፣ ይዘሽው ሂጂ አልኳት። መጣች፣ እዚህ ወደቀ አለችኝ። ከዛ እዚህ ሳትመጣ ሌላ ቦታ ትሄድብኛለች። እኔ እዚህ ስመጣ፣ የዛሬ ዓመት ስመጣ አባትየው ማክሰኞ ለታ አማኔ ሊያስተኛው ማክሰኞ እዚህ እሁድ ለታ አምጭልኝ ልጁ መጀመሪያ እዛ ሳይሄድ አማኔል ይዘሽው እንዳትሄጂ ብዬ አልኳት። ከዛ መጣን፣ እሁድ መጣን። ይሄ ልጅ እሁድ ለታ ሲጸለይለት እዚህ ወደቀ። ሰኞ ለታ ደግሞ ገስታ ውስጥ ገባ፣ ዳነ። ትምህርትህንም ተማር፣ ሁሉን ነገር ሰላም ሁን ብሎ አለው። ትምህርቱንም ተፈተነ፣ እብደቱም ዳነ። አሁን ደህና ሰው ሆኗል። ለጌታ ለኢየሱስ ክርስቶስ ክብር እልልታና ጭብጨባ አምጡ። ኢየሱስ ክርስቶስ ጌታ የጌቶች ጌታ ነው። እስኪ ከዚህ በላይ እልልታ ያለው ሰው ከዚህ በላይ እልልታ ያምጣ፣ ያጨብጭብ። እስቲ ከዚህ በላይ የሚገርም ነው። እሳቸው ተፈወሱ። እንደገና ደግሞ ልጃቸው የእብደት መንፈስ በላዩ ላይ ገብቶ እብድ አድርጎት ነበረ። እየሰማችሁ እንዳላችሁት ለጌታ ለኢየሱስ ክርስቶስ ክብር፣ ይሄ እብደት ከላዩ ላይ የተነሳ ነው። ሃሌሉያ! ሰኞ ለታ እዚህ ተጸልዮ ለሲሄድ ማክሰኞ ለታ አባትየው ይሄና ሃይማኖት አያምንም፣ እንትን ተይዞለታል፣ አማኑኤል አልጋ ተይዞለታል። ይሄ ልጅ አሁን እኛ እዚህ ልንመጣ ስንል ማክሰኞ ለታ ሌሊት መጣብን፣ ደረሰብን አባትየው። እኛ ተደብቀነው ነው ከሱ የምንሄደው። አሁን መጣና ተነስ ተነስ አለው። የት ልትወስደው ነው ስለው እንዴ ዛሬ እኮ ነው ቀጠሮ፣ አማኑኤል ዛሬ እንትን ተደውሎልኛል አልጋ ሊተኛ ነው አለ። አይ ጌታ ኢየሱስ አንተ ታውቃለህ፣ ልጁ ድኗል። እንዴት ነው ዮሴያስ ብለን ስንለው ትልቁ እሁድ ለታ ወደቀ፣ ሄደ ከኔ ላይ። ትንንሾች ነበሩ፣ ገስጣውት ስገባ ደግሞ እነሱም ሄዱ። አሁን እኔ ሰላም ነኝ አለ። አሁን ምን እንበለው ለአባትህ ብለን ብንለው፣ በቃ ልሂድ፣ በቃ ተዉት፣ እናንተ ዝም በሉ፣ አትናገሩ፣ ሂዷል። እኛ በቃ ቤታችን ድፍት ብለን እየጸለይን ቤት ውስጥ ቁጭ አለን። እኔና ልጄ
ደወለና አማኑኤል ሄዶ ልጁ ድኗል። ለጌታ ለኢየሱስ ክርስቶስ ክብር ይሁን። ሃሌሉያ! ከዚህ በላይ እልልታ ጭብጨባ፣ እልልታ እልልታ ጭብጨባ። ኢየሱስ ክርስቶስ ጌታ የጌቶች ጌታ ነው። አንድ ሰው እልልታና ጭብጨባ ለጌታ ከዚህ በላይ ያምጣ። እልልታ ጭብጨባ፣ እልልታ ጭብጨባ፣ እልልታ ጭብጨባ። ሃሌሉያ! ካሁን ወዲያ መድኃኒትም አይወስድም፣ የእንቅልፉ መድኃኒት ብቻ ስጡት፣ መድኃኒትም አንሰጠውም፣ ድኗል ብሎ ጌታን አመስግኑልኝ። እንግዲህ ኢየሱስ ክርስቶስ የተባረከ ይሁን። ጌታ ኢየሱስ ክርስቶስ ይባረክ። እግዚአብሔር አምላክ ስሙ ይባረክ። የሚገርም ነው። ለአንድ ሰው ዛሬ ከሆነው በላይ ከሰማችሁት ምስክርነት በላይ አንድ ሰው ይሆንለታል። ጮሆ አሜን ይበል። ሃሌሉያ! ኢየሱስ ክርስቶስ ይባረክ። እጆቻችሁን ዘርጉ። በኢየሱስ ክርስቶስ ስም በሉ፣ ይሄ ፈውስ ለዘላለም የጸና ይሆናል። አሜን። እግዚአብሔር የተባረከ ይሁን። ማማ ልጆት መጥቷል እዚህ አሁን አለ። እሺ፣ እኔ ነኝ በልጅ። እነሱ ገና ይመሰክራሉ፣ እኔ ራሴ ነኝ የመሰከርኩት። ኦኬ፣ አልመጣም ማለት ነው። አዎ። እሺ፣ ጌታ ኢየሱስ የተባረከ ይሁን። አሜን። እግዚአብሔር አምላክ እንዲባርካቸው የተናገሩትን ሰምታችኋል። እስቲ እጆቻችሁን አንሱና ተባረኩ በሉልኝ ብለዋል። ተባረኩ በሉ እስቲ። እግዚአብሔር ይባርካችሁ በሉ። አሜን። ጌታ ኢየሱስ የተባረከ ይሁን። አሜን። እግዚአብሔር እናመሰግናለን። ማማን እያጨበጨባችሁ ሸኟቸው። ተባረኩልኝ ማማ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።